ሲንቀሳቀስ እንደነበረ ታውቃላችሁ። ማታ ማታ በምናደርገው ኦፕሬሽን በርከት ያለ ሰው በሚኖርበት ሰዓት ይህ ኃይል የእኛ ኦፊሰር ሊሆን ይችላል ብለን ያቆየናቸው ሚሳይሎች እና ቦምቦች ዛሬ ያኮሩኛል። እነዛ ተለቀው ቢሆን ዛሬ እናዳምንን መሀላችን አናያቸውም ነበር። ይህ ብቃት ኢትዮጵያን የመታደግ ኢትዮጵያን የማኩራት የተሰጠንን ሚሽን በአጭር የመፈጸም ብቃት የተቋማችን የሁል ጊዜ አርማ መሆን አለበት። በተደጋጋሚ እንዳልኩት ይህ መከላከያ ሰራዊት የብልጽግና ሰራዊት አይደለም። ይህ ሰራዊት የአብይ ሰራዊት አይደለም። የኢትዮጵያ ሕዝብ ኩራትና መከታ የሆነ አርሚ ነው። እኛ ከእናንተ የምንፈልገው ፕሮፌሽናል ጠንካራ አርሚ እንድትሆኑ እንጂ ለአንድ ፓርቲ የሚወግና የሚገዛ እንዲሆን ትናንት እንዳልኳችሁ ዛሬም ደግምላችኋለሁ አንፈልግም። ኢትዮጵያ ከብልጽግና በላይ ናት፣ ከፓርቲ በላይ ናት። ትልቋን ሀገር የመታደግ ኃላፊነት ተጥሎባቸዋል። ፖለቲካው የተበላሸ ነው። የማያውቀውን የደም ስር የደም ሀረግ እየፈለገ የሚቧደን ነው። እናንተ ግን ጀግኖች ብቻ ሳትሆኑ ንጹህ ኢትዮጵያውያን ናችሁ። በእያንዳንዱ ጦር ግንባር ኦሮሞ አማራን ለማዳን፣ አማራ ወላይታውን ለማዳን፣ ወላይታው ሲዳማውን ለማዳን፣ ሶማሌውን ለማዳን ያሳያችሁት ጀግንነት እንኳን ልትመሩ ለመላው ፖለቲከኛና ኢትዮጵያውያን አርያም የሆን ስራ ሰርታችኋል። ይሄ መቀጠል አለበት። ይሄ ሁልጊዜ ከእናንተ መወሰድ የለበትም። አንድ ሆናችሁ አገር አንድ የምታደርጉ መሆን አለባችሁ። በእርግጥ ጀግንነታችሁ በውጊያ ብቻ አይደለም። በውጊያ ካሳያችሁ ጀግንነት በላይ አሁን የሚያኮራኝ መብራት እንዲመለስ፣ መንገድ እንዲጠገን፣ ቴሌኮም እንዲገባ፣ በትግራይ ያለው ህዝባችን በወያኔ ስርዓት የደረሰበት መከራ የደረሰበት ስቃይ በአጭር ጊዜ ውስጥ እንዲቆምና ወደ ልማት ወደ ሰላም እንዲገባ እያደረጋችሁ ያላችሁ ጥረት በእጅጉ የሚያኮራ ነው። ሁላችሁም እንደምታውቁት ጦርነቱን ስንጀምር በጣም ብዙ ሰዎች በአጭር ጊዜ ውስጥ ብቻ ሳይሆን ማሸነፍ ይከብዳል የሚል ግምገማና ግምት ይናገሩ ነበር። ይሄ የሆነበት ምክንያት እኛን የሚዋጉን ሰዎች ዘመናዊ ጦርነት አያውቁም፣ የጦርነት ሳይንስ አያውቁም። የሚያውቁት የሽምቅ ውጊያ ነው። እሱ የሽፍቶች ውጊያ ነው። እሱ በተኳሽ ቁጥርና በሰው ኃይል ቁጥር ብዛት ማሸነፍን የምናረጋግጥበት ውጊያ ነው። ሁላችሁ የተሳተፋችሁበት እኔም በደንብ የማውቀው የኢትዮጵያ ኤርትራ ጦርነት ስንት ሺህ ወጣት እንዳስከፈለን ስንት ጊዜ እንደወሰደና ይሄን የአሁኑን ደግሞ ኦፕሬሽን በምን ያክል ባነሰ የሰው ኃይል መስዋዕትነት ለድል እንደበቃን ታውቃላችሁ። ከሁመራ መቀሌ በእግር መጓዝ ማለት ብዙዎች አዲስ አበባ ሆነው ዝም ብሎ ጀግና እንደሚሉት ብቻ አይመስለኝም። በዚህ ቴሬን፣ በዚህ በረሃ፣ በዚህ ሙቀት ትጥቅ ስንቅ ተሸክሞ ይህን የሚያክል ጉዞ መጓዝ የማንም ዓለም ወታደር አይደግመውም። ይህን ጀግንነታችሁን በአንድ ነገር መድገም አለባችሁ። አሜሪካ ከኢራቅ ጋር ስትዋጋ ኢራቅን አሸንፋ ከያዘች በኋላ ሳዳምን ለመያዝ ወራት ፈጅቶባታል፣ 8 ወር ገደማ። ድልን ግማሽ የሚያደርገው ጦርነት ካሸነፉ በኋላ ወንጀለኞቹን መያዝ ሲዘገይ ተጨማሪ ወጪ፣ ተጨማሪ ኪሳራ ያስከትላል። ይሄ ሰራዊት የተሰጠውን ሚሽን የመጀመሪያውን ሚሽን 100% አሳክቷል። ነገር ግን ወንጀለኞች መያዝ አለባቸው። ወንጀለኞች መያዝ አለባቸው። ሲያዙም በሕግ አግባብ ለሕግ ቀርበው መጠየቅ አለባቸው። ከዚህ አንጻር የትግራይ ሕዝብ ከፍተኛ ኃላፊነት እንዳለበት ይሰማኛል። የተደበቁ ሰዎች አሁን በአሃድ መልክ የሉም፣ በዩኒት መልክ የሉም። ኢንዲቪጁዋሊ ከመኪና ወርደው የተበተኑትን ኃይሎች ካሉበት ቦታ ለትግራይ ክልል አስተዳደርና ለሀገር መከላከያ ሚኒስቴር ማቅረብ ይጠበቃል፣ ከሁሉም ዜጎች። ያ ካልሆነ በስተቀረ ወታደሩ ሀገር የመገንባት ጊዜውን መንገድ የመጠገን ጊዜውን ወንጀለኛ እያሰሰ ጊዜ ይባክናል። እዛ ውስጥ ዜጎች ይጎዳሉ። ከኢትዮጵያ መንግስት ልማት ከኢትዮጵያ መንግስት ድጋፍ መጠየቅ ከዜጎች ተገቢ ነው። ነገር ግን ዜጎቹ ግዴታ አለባቸው።
ወንጀለኞች ካሉበት አሳልፎ መስጠት ይሄ ስምም ካለ ብቻ ነው ባጥረ ጊዜ ጨርሰን ወደ ልማታችን የምንገባው ይሄ እንዲሆን ለህዝባችን አደራ ያልኩ እናንተም ባጥረ ጊዜ ውስጥ ወንጀለኞችን ይዛችሁ በርካታ ሰዎች ይያዛችሁ እንደሆነ መረጃ አለኝ ብዙዎች ያሉበት አካባቢ መታወቁ መረጃ አለኝ ይሄንን ባጥረ ጊዜ ጨርሰን ወደ ዋናው የሀገር መከላከያ ስራዊት ግንባታ ስራችን እንድንመለስ ኦፕሬሽኑ ማጠር አለበት ከዚያ በኋላ በጋራ እያንዳንዱን ኢንሲደንት እንገመግማለን በዚህ ውስጥ ማን ጀግና ነበር ማን ጀግንነትን ከውቀት ጋር አዳምሎ ሰራ ውቀትና ጀግንነት ብቻ ሳይሆን ማን ጉዳት ቀነሰ እንዴት ሊያሳካው ቻለ የሚለውን እንማማርበታለን እንወያያለን እንገመግማለን በጥቅሉ ግን የሀገር መከላከያ ሰራዊት የኢትዮጵያ ህዝቦች ኩራት በዚህ ቀጠና የሚነሳ ማንኛውንም አደጋ በሚፈለግበት ጊዜ ለመመከት የሚያስችል ብቃት ያለው ጦር መሆኑን በድጋሚ አረጋግጧል የጁንታው ኃይል ከ80 ሺህ በላይ ይገመታል በቁጥር የጁንታው ኃይል አዳዲስ ጥቆይ ታጥቋል ከፍተኛ የተተኳሽ ዲፖዎች ነበሩት ከኮማንዶ ሜካናይዝድ ሮኬት መተኮስ የሚችሉም ሰዎች ከኛ አስቆብሏል ያ ሁላችሁም እንደምታውቁት መቀሌ ከገባንበት ድረስ ቀን ድረስ እኛ ሮኬት አልተኮስንም በእኛና በጁንታ መካከል ያለው ዲፈረንስ እኛ መቀሌን እስከምንይዝ አንድ ሮኬት አልተኮስንም ምክንያቱም ህዝባችን እዚህ እንዳለ እናውቃለን እኛ ሮኬት የተጠቀምነው ጁንታው መቀሌን ለቆ በረሃ ለበረሃ ማምለጥ ሲሞክር ብቻ ነው ይሄ የህዝባዊነት ዲፈረንስ ይሄ የእውነት ዲፍረንስ ይሄ የፍትሃዊነት ዲፍረንስ አሸናፊ አርጎናልኛ እንጂ ትጥቃለን ብለን ከተማው ላይ ተኩሰን ቢሆን ኖሮ ውጊያውን እዚህ አካሂደን ቢሆን ኖሮ ዛሬ በዚህ ሞራል መቀሌ ውስጥ አንወያይ እናንተን እንድናከብርና እንድንኮራባችሁ ከሚያደርገን ነገር አንዱ በእያንዳንዱ ከተማ በሁመራ በሽሬ በአክሱም በአድዋ በአዲግራት በመቀሌ በጦርነት ምክንያት ሊደርስ የሚችል ጥፋት በከፍተኛ ደረጃ እንዲቀንስ በጥበብ የተሞላ አመራር ሰጣችኋል ባግዳድ ፈርሳለች ባግዳድ የፈረሰችው ዘመናዊ ወታደር የተዋጋ ነው ሲሪያ ፈርሳለች ዘመናዊ ወታደር የተዋጋ ነው እናንተ ግን ህዝባዊ ሰውናችሁ አንድም ከተማ ላይ ጥፋት ሳይደርስ ዳሜጅ ሳይደርስ ሁሉም ባለበት ሆኖ ማሸነፍ መቻላችሁ የወታደራዊ ጥበብ ብቃት ብቻ ሳይሆን ህዝባዊነት ያለው ሰራዊት መሆኑን ያሳያል አንድነታችሁ ይጠበቅ የኢትዮጵያ ህዝብና መንግስት የሀገር መከላከያን ከነበረበት ሁለንተናዊ አቅም በላይ ለማጠናከር አስፈላጊውን ስራ ይሰራል ነገር ግን ኢትዮጵያን የመታደጉ ጉዳይ በአንድ ጊዜ ድል በአንድ ጊዜ የጦር አሸናፊነት የሚጠናቀቅ አይደለም ሁል ጊዜ ወትሮ ዝግጁ የሆነ ወታደር ትጥቁን የዩኒት ስፕሪት ያለው የአመራር ጽገጉን የሚያቅ የሚከባበር የሚዋደድ መሆኑን ማረጋገጥ ያስፈልጋል አደራላችሁ ምፈልገው በብዙ ሀገር የጦርነት ታሪክ ውስጥ የኛን ጨምሮ ያለው ውድቀት ከድል በኋላ የሚመጣ መከፋፈል ነው በኢትዮጵያ ታሪክ ውስጥ መይሶንና ደርግ ወደ ሶማሌ ሲሄዱ አንድ ነበሩ በኢትዮጵያ ጉዳይ ላይ ይምሉ አብሮ ዘመቱ አሸንፈው ሲመለሱ ግን አብሮ መቀጠል አልቻሉ የጁንታው ኃይል ታቃላችሁ ወደ ኤርትራ ለውጊያ ሲሄድ አንድ ነበር ከኤርትራ ጦርነት በኋላ አዲስ አበባ ሲመለስ ግን አብሮ መቀጠል አልቻለም አንጃ ተፈጠረ መማር አለብን በጦርነት ያገኘነው አንድነትና ወንድማማች ስሜት መቀጠል አለበት በዚህ ጦርነት ለብቻው ከበደ ጀግና ተሰማ ፈሪ የሚባል የለም ሁላችንም በጀግነት ተዋክተናል ሁላችንም በተሰጠን ሚሽን ማድረግ የሚገባን አድርገናል አየር ኃይላችን የሰራውን ስራ ታውቃላችሁ ስፔሻል ፎርስ የሰራውን ስራ ታውቃላችሁ ሎጂስቲክስ የሰራውን ስራ ታውቃላችሁ እዚህ የነበሩ ዲፖዎች ተይዘው ጠላት እኮ የነበረው ከሁለት ቀን በኋላ ጥይት የላቸውም ነው ጥይት እዚህ እንዳለ ስለሚያውቅ ጥይት የላቸውም ይል ነበር እናንተን ተዋጉ እያል ጥይት ባናዘጋጅ ኖሮ የተሟላ ድል አናመጣም
ሎጂስቲክስ እንደምታውቁት አቅም በፈቀደ መጠን የተሟላ እንዲሆን የተናበበ እንዲሆን ተሰርቷል። ይህ ነገር በልማት መደገም አለበት። የትግራይ ህዝባችን ነው ነፃ ወጣ ስንል ቀልድ አይደለም። አይታችሁ አይታፈነ ህዝብ ነው። ብዙ ዲክታተር መንግስታት በአፍሪካ ያሉ ህዝብ ከኛ ጋር ነው ይደግፈናል ይሉና ከወደቁ በኋላ ነው የህዝብ ቁጣ የሚታየው፣ እዚህ እንደሚታየው ማለት ነው። አንዳንድ አባላት ቤተዘመድ አሁን ላይ ገባቸው ይችላል። ለትግራይ ህዝብ አሁን የተፈጠረው አድሚኒስትሬሽን ባጠረ ጊዜ ውስጥ የትግራይ ህዝብ የራሱን ልጆች በፈቀደው መንገድ መርጦ ዴሞክራሲያዊ መንግስት ሲቋቋም ይህ ነጻነት ከማንም በላይ የእሱ መሆኑ ያውቃል። ልክ ለማሸነፍ ብዙዎች እንደጠረጠሩን ሁሉ አሁን የምንናገረውን የልማትና ዴሞክራሲያዊ ስርዓት መገንባት ጉዳይ ሁሉም በአንዴ የሚቀበለውና የሚያምነው ጉዳይ አይደለም። ጊዜ ይጠይቃል፣ ጊዜ ይጠይቃል። እሱም በተግባር እናሳያለን። የኢትዮጵያ መንግስት የሚናገር ብቻ ሳይሆን የሚተገብር መሆኑን በተደጋጋሚ አሳይቷል። እናንተ ጀግኖች ምለምናችሁ አንድ ነገር ነው። ጀግና አይፎክርም እንዳትፎክሩ። ጀግና አይክሯራም፣ ጀግና ያደርጋል እንጂ አይፎክርም። ጁንታው ጉድ የሰራው በምላስ ኃይል ማሸነፍ የሚቻል መስሎት ነው። እኛ መዘጋጀት አለብን፣ መሰልጠን አለብን፣ ማንበብ አለብን፣ መድከም አለብን። ጉራና ፉከራ ውስጥ ግን መገኘት የለብንም። ከገጠምን እናሸንፋለን፣ እስከምንገጥም ግን አንፎክርም። ይህንን ልምምድ የጦር መሪዎች በደንብ ከልባችሁ ማኖር አለባችሁ። ጀግና የሚፎክር ከሆነ ጀግና አሸንፋለሁ እያለ ቀድሞ የሚናገር ከሆነ ነገር ይበላሻል። ጀግና ይራራል፣ ያዝናል፣ ያለቅሳል፣ ይስቃል። ሲዋጋ ደግሞ ህይወቱ እስኪያልፍ ይዋደቃል። ይህን ነው ስፔሻል ፎርስ ያሳየን። ጥይት ጨርሰው መሸሽ እጅ መስጠት ሳይሆን በእጃቸው ጠላት ማነቅ የሚችሉ ስፔሻል ፎርሶች የፈጠር ነው። ጀግና አይፎክርም በሚል ብሂል ነው። ሳትፎክሩ አርሚው ሳይፎክር የተሰጠው ሚሽን የሚያደርግ መሆኑን ካሳያችሁ ለአፍሪካ ኩራት ይሆናል። ስትመለሱ ዘርዘር ያለ በሳይንስ በቴክኖሎጂ ውጊያ የተመራበትን መንገድ ከሞላ ጎደል ሰፋ ያለ ጊዜ ውይይት እናደርጋለን። አሁን በነበረው ሁኔታ ይበልጥ አንድ ሆናችሁ ተዛዝናችሁ ተዋዳችሁ ተከባብራችሁ እቺን ታላቅ አገር እቺን ታሪኳ ከብዙዎች በላይ የሆነ አገር መጠበቅ ከቻላችሁ በሚቀጥሉት 10ና 20 ዓመታት ኢትዮጵያን ከልመና ወጥተን ረጂ እናረጋታለን። የምትለምን አገር አናረጋትም። ይህን ልክ እንደ ጦርነቱ በተግባር እናሳያለን። ከእናንተ የሚጠበቀው አንድ መሆን፣ ራስን ስሜትን መግዛት፣ ራስን ማሸነፍ፣ የጓድ ፍቅርና የጓድን ፍላጎት ማስቀደም፣ በወታደር እውቀት ውስጥ ያለውን ልምምድ ማጠናከር። ይህን ካረጋችሁ በበጀት በስልጠና በእውቀት እንደግፋለን። ጥሩ ጥሩ አመራሮች አግኝተናል። በጦርነት ተፈትኖ ያሸነፉ አመራሮች አግኝተናል። እነ ጀነራል ብርሃኑ ጁላ በ24 ሰዓት ውስጥ የሁለት ሳምንት ኦፕሬሽን ፕላን ማዘጋጀት የሚያስችል ብቃት አሳይተዋል። ጦርነት የሚመራበት ብቃት አሳይተዋል። እነ አበባው እቅዶቻችንን በየሁኔታው በየመድረኩ ከመልካም ምድሩ ጋር ማናበብ እና መቀያየር የሚያስችል ብቃት አሳይተዋል። እነ አለምሼት የቶክስ ጥበብ ለእኛም ለጠላትም አስተምረዋል። የቶክስና የሞቢሊቲን አቅም አሳይተዋል። ነባጫ በነበሩበት መድረክ ጆን ቀን ቀን የተሰጠውን የማደራጀት ስራ እየሰራ ማታ ማታ በእያንዳንዱ ቀን የእናንተን ድል ይከታተል ነበር። እነዚህ ሰዎች ትልቅ አሴት ናቸው። እንኳን ተመለሱልን፣ ያስፈልጉን ነበር። በቂ ልምድ አልወሰንም ከነሱ። እነዚያ ልምዶች መቀመር አለብን። ከነሱ ደግሞ የምንፈልገው ቋሚና ዘላለማዊ ነገር የለም፣ እድሜም አለ። ቶሎ ቶሎ መገንባት ጦር ከእናንተ ይጠበቃል። ቶሎ ገንብታችሁ አቅማችሁን ሸር አድርጋችሁ ነገም ደግሞ በቀጣይነት በኢትዮጵያ ታሪክ ውስጥ ተከብራችሁ የምትጠሩ እንድትሆኑ ዋናው ጦሩ መገንባት ነው። ይህን ስራ እንደሚያሳኩ ሙሉ እምነት አለኝ። በተሰራው ስራ በጣም ደስተኞች ነን። መላው ኢትዮጵያ ሕዝብ ትልቅ ኩራት ይሰማዋል። አሁን ግን በድል ስካር ውስጥ ከሆን ከፊታችን ያለው ሚሽን ከፍተኛ ስለሆነ ድልን በልኩ አስተናግደን ወደሚቀጥለው ምዕራፍ እንድንሄድ አደራ እላችኋለሁ። ጀነራል
ጌታቸው ጉዲና ኤርትራ በነበረበት ጊዜ ውስጥ ጦሬ ተመቶ አልመለስም ብሎ እንባውን ያፈሰሰበት አበባው ከጦሩ ጋር ነው የሚሄደው ያለበት የቆሰሉ ጀግኖች አንመለስም ቁስላችንን ያሉበት ማላችን አሉ ስለምታቋቸው እነዚህ ታሪኮች የሚጻፉ በገድል ውስጥ የሚተረኩ ስናሰለጥን ሰዎች አርሚዎቻችን እንገነባበት ይሆናል ወደፊት እንደ ተራ ታሪክ ተነግሮ የሚያልቅ አይደለም እና ብዙዎቻችሁ የሚያኮራ ነገር አድርጋችኋል ጻፉት አዘጋጁት በግምገማ አዳብሩት አሁን አዲሱን የትግራይ ክልል አድሚኒስትሬሽን አግዙ ጠንክሮ ራሱን ችሎ ፖሊስ አቋቁሞ እናንተ ወደ ዋናው ስራችሁ እንድትገቡ አድርጉ በዚህ መንገድ የኢትዮጵያ መጻይ ጉዞ የምናሳምር ልማቷን የምናመጣ ሰላማን እናረጋግጥ ሊነኳት የሚፈልጉ ሰዎች ሁለት ሶስት ደጋግመው እንዲያስቡ ሳንዋጋ ዲተር ማድረግ የምንችል መሆናችንን ዳግም ለማረጋገጥ በአንድ ልብ በአንድ መንፈስ አብረን እንስራ ወታደር በመሆኔ በጣም ኮርቻለሁ በእናንተ ውስጥ በማደጌ በጣም ኮርቻለሁ ከጀግና መገኘት ባጠገባችሁ ያለፈው የሚኮራል እንኳን ከእናንተ ያለፈና በጣም ደስታ የተሰማኝ መሆኑን እየገለጽኩ ተባብረን አገራችንን እናሳድጋት እንጠብቃት በርቱ ለማለት ነው በጣም አመሰግናለሁ